ሁለታችሁም በአንድ ሙያ ላይና በአንድ የትዳር ኑሮ ላይ ነው ያላችሁትና እስቲ እንደው አቤ በየትኛው ዘርፍ ነው መጀመሪያ ወደ ሙያው የገባው? የተነሳሁት ከድምጻዊነት በና በክራር ተጫዋችነት ነው የተነሳሁት። ማንሻይ እንደዚህ አንድ ቲቪ ላይ እንደውም አንድ ዘፈን አያለሁ ያንተን ሰደድ ነው አንገቷ ነው ማን ሚሊዮን አይደል? እስቲ እሱ አንዱ ሰደነው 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 አንገቷ ሰደነው አንገቷ እንደ ዥንጉርጉር እንደ መቀነቷ እንደ መቀነቷ ዋሁዬ ዋሁዬ ማለቴ አወልጅነቴ ዋሁዬ ዋሁዬ ልሻለሁ የታገኝሻለሁ አልሳሰም ለምባዬ ለትምቀን የሚውረድ አልሳሰም ለምባዬ ለትምቀን የሚውረድ። እስቲ ወደ ፍቅር አዲስ ልመለስ። እንዴት ነው አንቺስ በየትኛው ዘርፍ ነው መጀመሪያ ከህዝብ ጋር የተቀላቀልሽው ማለት ወይ ወደ ህዝብ የቀረብሽው? እኔ በፊትም ያው የዘፋኝነት ስሜት አለኝ፣ ግን ብዙ መንፈስ የሚያደላይ ነበር ወደ ውዝዋዜ ነበር። ኦኬ። ተወዛዋዥ እንደሆንሽ አንቺን ስለማቅ ነው እኔ። አዎ በጣም ተወዛዋዥ ነበርኩኝ፣ ግን ያው ዘፋኝ መሆኔን በዘፈንም ነው የተፈተንኩት በውዝዋዜ መንገድ። ውስጤ ግን ያው የልጅነት ስሜትም ስላለ ወደ ውዝዋዜው ነበር ማደላው ማለት ነው። ግን ያው ድምጼ አሁን እንደሚጠቅመኝ አላወቅኩም። መጽሔት ላይ ያነበብኩ ይመስለኛል ፍቅር አዲስ ስትጀምር እዛው አካባቢ ላይ የወንድ ዘፈን ሁሉ ትዘፍን ነበረ የሚባል ነገር አንብቤ ያለው እኔ። እንደ ውስጤ የማንን ዘፈን ነበር ትዘፍኝ ነበር? እኔ ያረጋኝን ነበር ምን ዘፍን የዛን ጊዜ ምትጫዋችው የተፈተንኩትም በሱ ነው። ተፈትነሽ እንትን ያልሽ ሲጋ እንደው አታሰሜንም የትኛውን ዘፈን ነው? ባደረኝ ጸባይ በደግነት በሰጠሽው ውበት በደም ግባት በደነደነው በኩራው ባትሽ ሞቼልሻለሁ በሰውነትሽ። አበበ ብርሃኔ በጣም ቆንጆ ድምጽ አለው፣ ግን በአንድ ካሴት ብቻ ቀረብን ብለው የሚሉ ሰዎች አሉና ደራሲነቱ አመዝኖብህ ነው ወይስ እንዴት ነው? በአብዛኛው እኔ ብዙ እንትኔ ባህሪዬ በራሴ ድምጽ ከመደሰተው ይልቅ ድርሰቶችን በሰው ድምጽ ሳያቸው ደስ ይለኛል። በአብዛኛው ያው በራሴ ድምጽ ብዙ ጊዜ ዜማዎችን አቃቸዋለሁ፣ ግን ሰው ጋር ገብተው ያላቸው የሚያመጡት ነገር ለኔ ሞር ያስደስተኛልና እየተለማመድኩት የመጣሁት ይሄ ጉዳይ ሆነና። ለምንድን ነው ግን ለምን ሁለቱንም አያይዞ መጓዙ ስሜትህን እንትን የሚለው ነገር አለ? ምን መሰለ ምን እንትን ይላል ደስ ባኔ ሰዓት ነው የምሰራው፣ ትእዛዝ የለብኝም። የውስጤ ትእዛዝ ነው የልቦና የትእዛዝ ነው እንጂ ምንም አዛዥ የለብኝም። እና ልክ ትእዛዙ ሲመጣ እሰራዋለሁ ብዬ አስባለሁ። ፈይሰል እሺ፣ አቤ ስንት የግጥምና ዜማዎች የሚሆኑ በግምትም ሊሆን ይችላል ለሀገራችን አርቲስቶች ሰጥተሃል? እንደው አቤ እስቲ ፈይሰል እኔ ቁጥራቸውን በእውነት በትክክል አላውቀውም፣ ምን ያህል እንደሆኑ አላውቀውም። ቢያንስ ግን ከ800 እና ከ900 በታች ያላነሱ ዜማዎች ናቸው ብዬ ልገምት እችላለሁኝ ስልህ ከአዲስ ጋር ራሱ ሳበለውን፣ ከዛ በፊት ደግሞ ከአስናቀ ገብረየስ ጋር የተጫወተችዋለ ከኤክስፐርት ባንድ ጋር ተጫወት ዝምላለሁኝ። እንደዚሁ ዜድ ሙዚቃ ቤት ያዘጋጀችው ዘፈኖች ቢያንስ 7ቶችን 6ቶችን ሰራቸዋለሁ። ስለዚህ እንግዲህ አዲስ 11 ስንት ደርሰዋል? አልበሞች ስንት ደርሰዋል? ጥያቄ ነው። እኔ ወደ 7 አካባቢ 7 አልበም። ስለዚህ ኦልሞስት ከዛ 5 ውስጥ ብዙ ቢያንስ ከ7 ያላነሰን ዘመን። እሺ እንደው ከአንጋፋዎቹ ከመካከለኛዎቹ አሁን ደግሞ ካሉት ከወጣቶቹ እያልክ እንደው ላይ እንደው ያሉትን ብናነሳቸው ከአንጋፋዎቹ እንግዲህ አለማዩ ሸቴ፣ ምሽቱን ደመቀ፣ ምሽቱ ማህሙድ ላይ ስንቱን አሰብኩት ልቤም ትዝታ ወዲያ የላኩት አይረምና
عندي ببستي بلو يميلو يحزن مرشايا بستي تكافاي عنا برشمي نعم دزي ستة جين فتنا عدي سابا من عالقاش محمود ليلا دزي دزي انقافاو چو يتاچو كاسا كنابي يسايو سماي دفرس سماي دفرس خودم سار قتلو لبمي ما استوس حقري تزتاشي نقص انقدي يالكوين لأفريم تامرو بيدلينينا يزندرو ينقر كشولو لاستيرا وكا جمرة هوي ليلا قديلا ننس أنا تملس لأن هيروت بك على هيروت من ميلو هيروت هي سمين هودية تلوالي شمج أم جمرة ستوات أرنا هودية ميل زفن ستجات الله مورغن السابة تتاوك بات بشالجي هودي فوي شالجي بشالجي هودي فوي شالجي بشالجي قال الله داجي لن درجة قفاو لن هوني بلاي لن فاسل دموز يردوت اناو يردوت اناو لكا لكا تاينا لكا غالتا دمامتنا لكا كنابرن تنجتنا لكا كنابرن عالوالنا لكا لكا بدنا جنو لكا يشكلا كواكواتا لكا يهولو ساكسلاك يهولو جواتا ننهن ننهن لغوصاي بانغادين لغوصاي بانغادين قدي يالي قطلا هون دمو لادسيي ما لولا سود ننهن هون دمو نداو نداو كليبين بردائو تجيق جيقن لما درسيي موكر كونون قدي تاقلا لو ترالي ترو أستلالا فينو ينين فترة ترو أرغو أستلالا فالين بله ندو مبتلا جون أرتيستو جكالو ندو لما سالي كادسي كارا بزونا غروشين ابرن لما مدالن ابرن كتكتالن جن بركاتونو كادسي يبالا يمس دستوي لاني افريم تامرونا عمل مالابات بتاع مس دستوي ارغانيو راشم دزيو عند نفاس نم زمدي ميل زفن زفنو لينال ارغانيو راشم نتي نو لي نفسين يدرس لينالنا عند زفن لسوچ تسطاچونا يا نغر لك كدرسو ستايو لفترام يانساس عند زفن شي زفن يزو يمطل فيصل شي زفن يزو يمطلنا يعني زفن دمو بابربت شالي متن كوست لما تعطني موكراتشونا نزانا قروتش سيدرسونا بتكل ودرسو ياسف كتنا زي ما ودرس بيي كنك نبرو عمرو السما عندو زفن بيانس أستر زفن يستنيال ادميني على من لمن لنيال يلانا قرن دسارا يقفاف فنيال من اللي هلو تاوكو على فيس بزو تشون زفن يوتش سرچ الله عندمي كوتشين زفن قنا الله مور بيمتا أببتكا زياغة اللي مدفاتو ياسازنينيال ليلا تيود روستاد دسا بزو مسراتين جلنا بربي ياسوالون كتيود روستاد دسا كارا لتيدي ميساتو لتيدي ياو كدكا سيدان كدكا سيدان بكا نزي هلت زفاني چو كوچنينيال نزي سرقو عالم راسو بزو مسراتين ميشي لبت نامور لمور لينيا درساتوچ يني درساتوچ ميفلقوا اچو سوو اچالو كنزي كن نيني سو نيني زفان شو مات فاتاچو تنش يكوچنيال مكنياتوم عارف دنبنگوچي نبرو عارف تقبايوچي نبرو استلالافيوچي نبرو ستيفو كراديس انديت نو يتنيو البومش نو بيبلتك حزب غار اگناغنيي بلش متيو طرو تقباينتن اگنيو اگنيو بت متيو كتقم ماكوايا يتتقمكوت زينيو አልበሜ ላይ ነው ብለሽ የምትይውን እስቲ እንደው እንግዲህ ተጠቅምኩበት ብቻ ሳይሆን ወደ ጥቅም ጎዳና የመረኝ ነው ምን ነገር እና ሳበሎ ሚለው ካሴት በኋላ ወደ ጥሩ መጠቀም ወደ ጥሩ ጎዳና ከዛ በኋላ ምንም የቆምኩት ነገር የለም የሰራው ነው
ጥሩ ነው ተቀበይነት ያገኘሽ ባጭሩ ስንተኛው ካሴትሽ ማለት ነው ያኛው ማለት ነው ሳበለው አራት መሰለኝ አራተኛው አራተኛው ካሴትሽ ላይ ማለት ነው ግን በጣም የሚገርም ነገር ብዙ ሰዎች አንደኛ ካሴት አንደኛ ካሴት ነው ይመስላል በጣም ብዙ ጥሩ ተሰምቷል ለዚህ ነው ቢይማስተውና ያን ያህል ግን ያንን አሁን አራት ካሴት ድረስ እስክትጓጂ ድረስ መትፈልጊው ግብ ላይ ሳደርሽ ያን ያህል ተጉዘሽ በአራተኛው ካሴት ላይ ሰክሰስ መሆንና ተቀባይነትን ማግኘት ለመቻል ያን ትልቅ ትግስት ነው ማለት ነው ለሙሉ ካሴት ነው ኮሌክሽኖችን ብዙ ሰርቻለሁ ኦኬ እና አይ ትግስት ነው ጎዳና ለመድረስ ብዙ ማለት ትክክል ህይወቶች አይሳኩልህም ያው ስራ ይሄ ስለነበረ በብዙ መንገድ ያው ካልተሳካልህ ሁሉም ነገር ጥሩ አይመጣልም እና ከዛ በኋላ ግን ጥሩ ነገር ህይወቴም ጥሩ የሆነ መጣ በየገንዘብ አቅም ስታገኝ ሙሉ ልብ ይሰማል የተሻለ ህይወት እየኖረ ይመጣ ማለት ነው እንደው እስቲ ከየአልበሙ ላይ ይሄ እዚህ ጊዜ ነው እያልሽ መታስተውሻቸው በዚህ አልበሜ ላይ ይሄ የሚለው ምናምን እያልሽ መታስተውሽ ወላንሳ ወላንሳይ ወላንሳ አይነጋልኝ አይመሽልኝ ስምክን ሳላነሳ ይሄ እንግዲህ ሙሉ ካሴቴ የመጀመሪያው ነው የመጀመሪያው ካሴትሻ ከዛ አምጡልኝ ከጎንደር ማርሸት ኩርታችሁ አምጡልኝ ከሀገሬ ማርሸት ኩርታችሁ ናባይ ናተና ወንዙን ተሻግራችሁ ሁለተኛው በቃ ከዛ በኋላ ደግሞ ዝምላለው የሚለው ዝምላለው ዝምላለው ኮ ዘመታለም ዶፕኛ ዝምታይ ከፈዋታ ድርጉብኛ ዝምታይ ከፈዋታ ድርጉብኛ እስካለው ኮ ስካነው አሳሳቂ ሰገኘ ዝምታይ ከፈዋታ ድርጉብኛ ዝምታይ ከፈዋታ ድርጉብኝ በጣም ተወዷል ይሄ ዘፈን ከዛ በኋላ እንግዲህ ማስተውሰው ነው ምልል ሳበለው የሞሶን ፈረስ ያውና ገራዶ ወደመን አጣቆሰ በኔ ላይ ሰማማን የመውዳ አዴት ዝታሰናይ ደስ ይላል አያል ገርምሱን ሳላይ አበለው የሞሶን ፈረስ ሳበለው ኦኬ አቤ አንድ ጥያቄ እየጠየቀ ነው እንደ ሰው ቢለውን እስቲ እንዴት ነው እስቲ ዜማ ስታወጣ ለዜማ ማውጫ የምትይዘው ሐሳብ አለና የቱ ነው የሚከሰተው በቅድሚያ ከዜማና ከግጥም ሐሳብ እኔ ባብዛኛው የማስቀድመው ሐሳቡ ይመጣልኝ ነው ሐሳቡ ይመጣልኝ ስለ መጀመሪያ የግጥሙን ሐሳብ ማግኘት ነው ከባዱ ነገር
ያከተገኘ በኋላ ዜማሙን አይቸግርና እኔ መጀመሪያ የግጥም ሐሳብ ሲቀድምልኝ ደስ ይለኛል። እኔ እንኳን ባልጽፈው ጓደኞቼ ጽፈው ሊሰጡኝ ይችላሉ። ለምሳሌ የጋሽ ማህሙድን ዘፈን አስተዋሳለኝ ለኔና ለዘላለም ይልማ ገብረ አብ ነው አመጥቶ ግጥሞች ሰጠን እና አመሰራበት ክፍል ተቀምጠናልና ዘላለም መጀመሪያ ተሰጠው ለዘላለም አስተዋሳለኝ ይልማ ግጥሞች ምረጡ ብሎ ለዘላለም ሰጠው። ከዛ ዘላለም ፍቅር አዛዥ ነው ወይን ሲያነሳ ከታች ስንቱን አስተዋወስኩትን ጥሎተ እና ማለት ያው ለሱ ስሜት ፍቅር አዛዥ ነው ወይን ሲያነሳ ከቀጠየን እሳይ ደሞ ስንቱን አስተዋወስኩት የሚለው ሐሳብ ሞር ገዛኝ ለኔ። የጋሽ ማህሙድን እድሜ ሳስበው ይልማም እንዴት አስበው እንደጻፈው አስተዋውሳልና ግጥሞች ይቀድማሉ መጀመሪያ እና ውበት ይኖረዋል። አንደኛ ስራ ያቀላል ሰዎችም ጽፈው ቢሰጡ ስራ ያቀላል። በዚህ ላይ ደሞ ለዘፋኞቹም ጥሩ ነው። ምን ይሆናል መሰለ አንዳንድ ጊዜ ለምሳሌ እኔ ጽፈዋለሁ እኔ ጽፈውና አሲዛታለሁ ለፍቅር አዲስ ወይ ለአመልማል አሲዛቸውና ከዛ በኋላ እንደገና ግጥም ደሞ እንዲገባለት ወደ ገጣሚ ጋር ሄዳል እና እንደዛ ቢሰራ የተሻለ ነውና እኔ መጀመሪያ ሐሳብ አስቀድማለሁ። ሐሳቡን ከመጣው በኋላ የግጥም ሐሳብ ከመጣ በኋላ የግጥም ሐሳብ ራሱ ዜማውን ያመጣዋል። ችግር የለም መዘው ያመጣዋል ከሀገሩ ካለበት። እንዴት ነው አንተ ዜማ ስትታወጣ በምን አይነት መንፈስ ነው? እኔ ኪቦርድም ስትጫወታ ቃለው ክራርም ስትጫወታ ቃለውና በየትኛው ይመቻል ዜማ ለመፍጠር? እኔ ክራርም ይመቸኛል ክራርም ይመቸኛል ግን በአብዛኛው ሆን የተላመድኩት ነገር ኪቦርድ ፊት ለፊት ያልና አንተም ጥሩ አስተዋሰኛል ክራሮችንም እንደገና ባያቸው መልካም ነው። አንዳንድ ጊዜ ኪቦርድም ራሱ ይሰለቻል ይሆነ ሁልጊዜ ስታየውና አሁን ክራሮችን የመርሳት ነገር አለ። ግን ክራሮችንም እንደገና ከጣራቸው ወርጄ ሸራሪታቸው ተረቅጠረቅ አድርጌ እንግዲህ መልካም ነገር አሰማቸዋለሁ ብዬ አስባለሁ ወደፊት። በጣም ቆንጆ ነው። እስቲ ከበፊቱ ከነበር ካንተ ካሴት ላይ አንዷን ዘፈን እስቲ መገናን እንዲሁ እያንጎራጎርክ እንደው ብታሰማ። እንደ መገና እንዴ ነው እንደዚህ ዜማ ደራሲ ድምጻዊ ሆኖ በድምጽ ዘፋኝን ሲያስጠና ዘፋኙ ላይ ተጽኖ አያመጣም? ወደ አንተ ስታይል ያዘፋፈን ስታይል የመሄድ አያለው ነው? ያን ቀደም ሳነሳ ነበር ምናልባት ስቼ ሊሆን ይችላል ተሳስቼ ሊሆን ይችላል አንዳንድ ያንተ ጋር ማያቸው ከለሮችን አንዳንድ ዘፋኞች ላይ ያለው ስታይልህን ምናምን ፍቅር አዲስ ላይ ራሱ ያገኙዋቸው ነገሮች አሉ እና ተጽኖ ያሳድርም ይሄ? ለዚህ መልስ ፍቅር አዲስም ተጨናለሽ አቤ መልስ እንትን ይበልና እንግዲህ እኔ የምሰራው እግዚአብሔር በሰጠኝ ተፈጥሮዬ ነው። ማለት ዘፋኞቹን ለማቅለል ብዬ ድምጽ ያላቀለው አልችልም። አባባሌ ገብቷል። አንተ እያንጎራጎርኩም ተሰጠው ዘፈን ያንተ ስታይል አለ። ያ ስታይል ዘውስት የመግባት ነገር ዘፋኝን ማለት ነው። አንተ ጋር ብቻ እኮ አይደለም ያለው ሌሎችም ዘፋኞች ጋር መጀመሪያ በሰሙበት መንፈስ ውስጥ የመሄድ ነገር እና ያለን ከደራሲዎች የወሰዱትን ከለር እዛ ዘፋኝ ድምጽ ላይ እናገኘዋለን። እና እንደዛ ነገሮች እንዴት ነው? ለምሳሌ መገናኝን ስለው መገናኝን ማለት የፈለኩበት ሐሳብ ምንድነው? ይሄንን ገልጫለሁ ብዬ በድምጽ ስገልጸው ለዘፋኙ ሞር የቀለለ ይሆናል።
يقلل ليه هنا ليه قد يعني نيوسادو ميل انتن يلم او ياو ياو سايهون تتنو دقاق ما متسماو نقر اهون كتفترو قام كويتي ازنوي موديل ارقه متنسا بث نقر ينور على زفاني يزان زفاني كالر يزه ستنسا ستهيد بزاو مسمر استئية تقواز كتير على يا تتنو يعدر بهنا مالت سلزي يزه عينة منفسنو ومان ساتي فلق عديس مند تيالش زي لايك እንዴት ነው ተጽኖ? ይሄን እኔ ነኝ እኮ መመለስ ያለብኝ። አዎ ድምጻይ ስለሆንሽ። አንተ ያልከው ጥያቄ ገብቶኛል። ብዙ ጊዜ አንተ ጋር ዘፈን የሚወስዱ ሰዎች ሞር ያንተን ነገር የመውሰድ ነገር አላቸው። አይል ቴክኒክ ነው። እሱ በደንብ ዘፍኖ ስለሚሰጥ የግድ ነው። አንተ ወደዛ ነገር ጻብ ያለሽ ተራስ። አንተ እንደውም እኔ በበኩሌ ድንገር እሱ ሲዘፍናቸው ዘፈኖቹን እኔ ያስኳቸው ሁሉ አይመስለኝም። Get under my leg Leg on under my leg Yas got traffic Bagro sir siya sadar Abe dirsat si sara badem baman Yezi ma dirsat si sara badem No mi zafno zafno no mi sat Man albat Andande Yete sat ahan matiz Littont chilal Mor demu yan zafani ma sadag Yete sat ahan na ደሞ ከተሰጠ በላይ በራስ ደሞ ወስደ የመስራት ልምዱ ቢኖር ነው በአብዛኛው ጥሩ የሚሆነው ምክንያቱም አንተ ያልከው ነገር ስለገባኝ ነው ለዚ ነውና እኔ አሁን ብዙ ጊዜ ካበበ ጋር ዘፈን ወስጃለሁ አይደለም ግን ያው ብዙ አብረን ብዙ ጊዜ የማጥናት ጊዜ ስላለን ዘፈኑን በጣም የማሳደግና አብረን ማለት ነው ሲሰጠኝ ሐሳቡን ግን ሲጀምረው ብቻውን ነው የሚጀምረው ከዛ በኋላ ነው የምጣራው እና ሞር የማሻሻል ነገር ለማምጣት ተሞክራለሁ ማራኝ ይዞ ማራኝ ተነዞ ማራኝ ይዞ ማራኝ ተነዞ ማራኝ ይዞ ማራኝ ተነዞ ማራኝ ማራኝ ይዞ ማራኝ ተነዞ እናነ ተነዞ እንማራኝ ይዞ ይዞ ማራኝ ይዞ ናሙና ናሙና በተቻለ መጠን ከማንኛውም ደራሲ ጋር የዚማ ደራሲ ጋር ሄደ እንደው ሐሳብ ብቻ መውሰድ ብቻ አልጥሩ ነው ለምሳሌ አንተ ያልከው ነገር ስለገባኝ ነው አሁን ብዙ ጊዜ ያ ቤንድር ሰት የሚወስዱ ያ ቤንድም አንዳንዴ ተሰማው ለቴፑ ላይና ለዛ ነው አንተ ያልከው ነገር ስለገባኝ ነው በደንብ ዘፍኖ ስለሚሰጥ ነው የነገርኩሽ ሁሉ ያጫወትኩሽ ሁሉ Basha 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 hayda kazakan basha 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 hayda kazakan limalas kijatulayne zen samal yalleñ ahunu den tunu gebballeh mes malet gebañna no kine taw sira yirasu temesto na mor mehedin mor mesabasebin mor mergatin yemifellugutin neger ከመፈልገ ወንዝ ቀርቶ ለመምጣት ተመስጦ የሚፈልገ ነገር ነው እና ብዙ ትግልና ብዙ ጥረት የሚያስፈልግ የተለየ ስራ ነው ይሄምና ይሄን አይውት ካቶ ቀለመወርቅ ደበብ ነውና አበበተካን ሳስጠን ነው አይኔን ተጨፍኝ ነው በቃ ምንድነው አልኪዳና ምንድነው መሐላ ምንድነው ከዛ ይሄ አይኔ መጨፍን አንድ ሚስጥር አለ በሚል አቤ ራሱ ይዞት ወጣ አው ጨፍኖ ነው እኮ መድረክ ላይ ምን ያስይዘፍ አብዛኛው አይኑን ጨፍኖ የሚዘፍነው አው ምንም ማየት አይፈልግም ማለት እዚ የማያቸው ካሜራዎች ምናምን እነፈይሰል ምናምን ነገር አሉ እዚ ውሃም ጎማዎች አሉ እዚ ማየት አይፈልግም እኔ ራሴ ማየት አልፈልግም እነዚህ ነገሮች ማስተዋስ አልፈልግም በቃ እንባወረደርድ ከሆነ እንባይ ውስጥ ገብቼ ዛቀርጌ ከመፈልገው ወንዝ ይዤ መምጣት ነው የሚፈልገው ምንድነው ካልኪዳና ምንድነው ቀለበታ ፍቅር ቤት ካልሰራ ማላው በልይረዳ እንዳከተ ካዳን ምንድነው ይሄን ያህል ራስን መርሳትና ከራስ መውጣት መላቀቅ የሚፈልግ ጥያቄ ነው ሙዚቃ ትልቅ ሚስጥር ነው ትልቅ ጥበብ ነው ይሄን ያህል ሊሰጠ ይፈልጋል እኔም ቢሆን በተቻለ መጠን እነዚህን ተማርኩትና እነዚህን ደሞ የተማርኳቸው ነገሮች አብረው ለሚዘፍኑ ከያኔ ያለ ለማስረከብ ለማወራረስ ነው እየመከርኩ ያለው ታገኘው የለም ሌላ ነገር ወይ ዘንድሮ
እንዴት ነው ፍቅር አዲስ አንቺ አንዳንድ እንትኖችን ወስዳለሁ ብለሻል አሁን የድምጽ እንትኖች እንደሚወሰዱ አመነሻል ሁለተኛ ነገር ደግሞ አንቺ ይሄንን ያህል ጊዜ ከአቤጋም ከመኖርጋም እንደገና ደግሞ ለም ስታጠኑ ምን ምንም ካለው አቋያ እንዴት ነው ወደ ግጥምና ዜማ መሞከር ያልገባሹ ፍቅር አዲስ የተወሰነ አስተዋጽኦ ይኖራል መቼስ ከአቤ ጋር በመነጋገር አብሮ በመስራት ባለው ላይና እንዴት ነው ግጥምና ዜማ ይሞከርሽ የለም እኔ የሞከርኩት የለም እስካሁን ቢኖር ያው አይቸግረኝም ብለሽ ነው ስለ አለመፈለግሽ ነው አሁን አቤ ያለ ያለው ነገር ገብቶሻል መመሰጥ ተመስጠሽ የምትሄጂበት ነገር እዛ ነገር ጋር የፈለግሽው ነገር ለማግኘት ከመርዳት አቋያ ማለት ነው ብዙ ጊዜ አይታወቅም ውስጣችን ምን ይኖር ምን ተሰጦ ይኖረን አይታወቅም ከዛ አንጻር ነው ማንሳት የፈለኩት እኔ ብዙ ጊዜ ያው የተሰጠኝ እንግዲህ ለኔ መስፈን ነው ያው ግጥምም ቢሆን ሞክር ያላቅም ዜማ ቀላል ነው ለመሞከር ብዙ ከባድ ነገር የለውም ግን ብዙ የተሰጣቸው ሰዎች ባንተ ሙያ ላይ ተሳትፎ ቢያደርጉ አንተ የማይታወቅልህ ነገር ሰዎች ሊያወጡት ይችላሉ ግን ሁሌ ለኔ ዘፈን ባወጣ የራስህን ድምጽ ከመውደድ የተነሳ አዲስ ነገር ላልፈጥር ይችላል ገባና ለኔ የተሰጠኝ መስፈን ነው ከባድ ነው እኮ የተሰጠህን ነገር ራሱ አስተካክሎ መስፈን አሳድጎ መስፈን ቀላል ነገር አይደለም እና ለኔ የተሰጠኝ መስፈን ነው እሺ ስላለባበስሽ ልምጣ ፍቅር አዲስ አይሽ ብዙ ጊዜ ሱሪ ለብሰሽ ነው ማይሽ እና በፊት ጦር ቤት የነበርሽበት ጥሩ ነው ልትል ትችላለህ ምክንያቱም እዛ ወታደር ቤት ውስጥ ምን ለብሰው ልብስ ቀሚስም አለው ኦኬ ሱሪም አለው ግን እኔ የሚመቸኝ ሱሪ ሱሪ ነው ያው ባህል ዘመናዊ ዘፋኝ ነሽ የሀገር ባህል ልብስ እንዴት ነው ስለ ሀገራችን የባህል ልብሶች አሉ አይደል እንደ አሁን ፋሽን በዲዛይን እየተሰሩ ያሉት ጠይቃታለ እንዳይጠፋ ጥያቄውን አስተውሳል እኔ ያው ስራ ላይ ቀሚስ ባረግ ብዙ አልቸገርም ግን እውነት ለመናገር የሚመቸኝ ሱሪ ነው መውደቅ አለ አንድ ጊዜ ወድቄ ስለማውቅ መድረክ ላይ ሜጋ አንዴ በመሰራ ጊዜ ኮንሰርት ነውና የሆነች ጻል ልጅ ልትሸልመኝ ስትመጣ የሆነ ልጅ ደሞ እየሮጠ ይመጣል እና ወደኔ ሲመጣ ልጅቱ ተጠግታኛለች ሊጥላት ነው እሱ እና እሷን ለማዳንሰል እኔ ወድቄያለሁ እውነቴን ነው በዛን ጊዜ ሱሪ ባላረግ ጥሩ አልነበረም እና መገለጥ ማለ እኔ ብዙ አይመቸኝም ሱሪ የሆኑ ባህላዊ ነው በጣም ወደዛ ነው የዞርኩት አሁን ኦኬ ምክንያቱም በጣም እኔ እንደሚመቸኝ አርገው ዲዛይነሮች እየሰሩልኝ ስለሆነ ምናልባት አሁን ክሊፑን አይታችሁት ከሆነ የሰራሁት ልብስ በሙሉ ያገር ልብስ ነው ያገር ባህል ልብስ አዎ ያገር ልብስ ነውና ኮትና ሱሪውም የለበስኩት በዲዛይነር ነው ያሰራሁት እና በጣም ወደዛ ነው እየተመለስኩ ምክንያቱም የሚመች ነገር እየሰሩ ስለሆነ ያን ብንለብስ ደሞ ሞር ደሞ ያደምቃል ያገር ልብስ በጣም ያደምቃል አሁን አቤ ወደ ጥያቄ ወደ አንተ ጥያቄ ሊዳን ልጠይቀው ያስብ የኔ ሐሳብ መሰለ እንደማመልከቻ ማቀርበው እኔ አዲስን አንዳንድ ጊዜ መስልከቻ ሳይሆን እነቴን ነምል በቀሚስ ሳይደስ ይለኛል እና አንዳንድ ቀን ባክሽን ቀሚሱንም ባክሽን አትርሽብኝ ምክንያቱም እኔም ጅንስ ሱሪ እሷም ጅንስ ሱሪ እና አሁን ይሄን ፖስተሯን አይተው ከሆነ እነቴን ነምል ሴትነቷ ግርማ ሞገስ አግኝቶ ያየውበት ፖስተር ነውና ይሄ አለባበሷ እንዲቀጥልልኝ ምክር ስለተደረ ማለት ያክል ነው። አበበ ሲደርሰው ፍቅር ስታዘም ሙዚቃ ሲቀመር ሲዋሃድ ግጥም ከልባችን ማሳ ወርዶ ሲታተም የእውነት ይጣፍጣል የጋህዱ ዓለም ወይደማ በይዲ ማም ወይደማ በይዲ ማም እየለፈለፍን ያላንዱ አምላክ ቁጣ ይኸው ኮፒራይት በዛ ሰፈር መጣየምንስ ቢዮንሴ የምንስ ሻኪራ ፍቅር አዲስ አለችልን ከናብዬ ጋራ ያው ገላገላን ያው ዘመድየን የአክሱም ሀውልታችን አለም ያስገረመ አፍሪካን ያኮራ እዛ ጋር ቅድም ሊቀርጹ የነበሩት ከውጭ መጡ ናቸው።
እስኪ በግጥም ትንሽ ነካ ነካ ያክሱም ሐውልታችን ዓለም ያስገረመ አፍሪካን ያቆራ የብዙሃን ሰንደቅ የጥቁሮች አሻራ 68 ዓመት የቆየው ቅርሳችሁ በእግዚአብሔር ቸርነት ዙሮ ገባላችሁ ውጭ አላችሁት ወንድምህቶቼ እንዳውልቱ ግቡ ለሞት ነው ሳስቼ እንዳውልቱ ግቡ ለሞት ነው ሳስቼ ቆንጆ ቆንጆ ልጆች ቢያምሩ ወልዳቸዋል ፍቅሩም እንደ ድሮ ጨምሮባቸዋል አነሳውት እንጂ እንዲያው ለነገሩ እነሱን አበባ ያርጋችሁ እንዳትመሸሩ ያው ዘመድዬ ያው መላመላሌ ያርኬሪ ሙዚቀኞች ሸራተን ላይ መጥተው ሌለን ሲይዙላት ስታይሏን አይተው እንግሊዘኛ አማርኛ በፕራክቲስ በክሳይ ግባቡ ቀርተው ኦን ሳይግባቡ ቀርተው ያገሯን ኪወርዲስ ተዛ እንዳስጠራችሁ እኔ ምፈልገው ይሄነው አለችው አርከሪም አውቶቡስ ሲመጣ ይታያል በሩቅ እንዴ አነስ ምሰልጨማለው አርከኒ መልስ ወስሮ ተናገረ ነዋይ ሞክራል ከኛ ስለኖረ ጋሽ ነው ያረባክ ያን ጊዜ ከናንተ ለስራ ስመጣ ደና አርክ ያላልከኝ ታገር የስመጣ እንዴት አስተዋወስከኝ አም ሶሪ ከዛ በኋላ ማርከልዬ እንዴት ነበር የዘፈነው ቶና ይበኛ ገር ዘፈን ሲተረጎም አበባው ዘላኔ አበባው ዘላኔ ንፋሳው ወዛው ዘ የታለሽ ወለኔ ሳለ መዳን ያለም ለተኛ መሉ የውጮቹ ዘፋኝ ገና ይመጣሉ ለይደማም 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 ዳው ዘመዳለም ያው መላመላ ተመስገን አምላኬ እልል በአገሬ አንድ ዜማ እንድሰጠኝ ቃል ግባልኝ ዛሬ ያው መላመላን ያው ዘመድዬ ያው ዘመዳለም ያው መላመላን የበግም አለው ወይ ነጭና ጋንግሌ የጥበቡ ንጉስ እንደምን ነው ዘሌ ከአዲስ አበባ በላይ ስሙ ነው እንጦጦ እንደቀላል ሰው ከዚህ ተቀምጦ ያብዬ ጓደኛ የኢትዮጵያ ሌንታ የጥበቡ ዋልታ እናንተ ፈናችሁ እንግዲህ በኋላ ቀጥሎ ባካች እናመሰግናለን ስለ ሙዚቃ ህይወትና ስለ ትዳር ነው ራስቲ ባልና ሚስት ነው አሁን ብዙ ጊዜ ምን ይባላል አርቲስት ለትዳር አይሆንም ምናምን ሲባል እንሰማለን እኛ ግን አረ አርቲስት ለትዳር ይሆናል ብዙ ጥሩ አርቲስት አለ እንላለንና አርቲስትነትንና ትዳርን እንዴት ትገልጹታላችሁ እናንተ እስቲ እንግዲህ ሁለታችን አርቲስቶች ስለሆንን ምንም ማውራት አይቻለም እንግዲህ ሌላው ሰው ነው አርቲስት ለትዳር አይሆንም ያለው ስለዚህ እኔ አሁን ችግር የለብኝም እሱ የግድ አርቲስት ለአርቲስት ብቻ ነው ትዳር መሆን ያለበት ማለት ባይሆንስ አሁን አንድ ነገር ነገር ሰዎች ብዙ ሰዎች አንተ አይደለም ብቻ አንተ ያልከው አይደለም ብዙ ምን ሰማለ ግን እኔና አቤ እኔም ከሙያ ውጪ ሆነ ባል ቢኖረኝ እሱም ከሙያ ውጪ ሆነ ሚስት ቢኖረው እንግዲህ መልሱን መመለስ ይችላል ነበር በእኛ በኩል ግን ችግር የለም እኮ ያን ችግር የፈጠረው አሁን የሚባለው ነው የሚወራው ነገር የፈጠረው ያለመረዳት ጉዳይ ነው ያለመረዳት ጉዳይ መስለኛል ምክንያቱም እኔ ብዙ ጨዋታዎች እንዳሉበት ሙያውንም አውቃለሁ ስለዚህ መቼስ እንዳባባል ነው መወስደው እንጂ እኔ እውነተኛ ነገር ነው ብዬ ልወስደው አልችልም አቤስ ምን ትላለህ በአብዛኛው ምን መሰለህ
ለምሳሌ አዲስ ከያኒ ባቱ ምክንያቱም እሷንም ቆነጃጅት ወጥተው ሊስማት ይችላሉ ጉብሎቹ ወጥተው ሊስማት ይችላሉ ስለዚህ እኔ ሞር ተወደደችልኝ ሞር ደመቀችልኝ የሚል ስሜት ነው እንጂ ወደ ቅናት መንፈስ እጂ ስትመጣ ጸጉሯን ለነጭ ወይም ደግሞ አርቲስት ለተዳር አይሆንም ብዬ ለፈታት አልችልም ምክንያቱም ለመሰለ ራስን ስለምታይ አዎ ከኔ ጋር መጣው ሴት ዘፋኞች ያጠናሉ ግን ተመስጬ እኔ ተመስጬ በመልበስ ሰዓት እነሱ ሲሳቡ ልታያለች እሷ ቁጭ ብላ እንዳንዴ ቡና ምናምን ሻይ ምናምን ስታፈላላቸው ተመስጬ እነሱ ለኔ ያላቸውን አንልቆት ለኔ ያላቸውን ከበረታ ታያለች ቆነጃጅት ወጥተው ሲስሙኝ ሞር ያጨበጨብሽ ለኔ በርታልኝ ልክ ነው መደነቅ አለብኝ መሞገስ አለብኝ እሷም ቢሆን መደነቅ አለባት መሞገስ አለባት አድናቂዎቿ ሞር የፈለጉትን ማለት እንዴት ነው እንደኔ በጣም ባላቸው ለሚወዱ ሴቶች አቤ ሰውነቷ የሰመን ካዋከፍት ሰውነቷ ወራራሉ ሰውነቷ መጽሔት ላይ ሳነብ ጥቅምት የሚለው እናንተ ቤት ትልቅ ትርጉም አለው የሚል አንብቤ ያለው እስቲ ስለዚህ ጥቅምት ያለው እሱ ነው ምክንያቱም በጥቅምት ብዙ እኔና በብዙ ነገሮች የሚመጡልን በጥቅምት ነው እኔና እሱ በጥቅምት ነው የተገናኘ ነው መንታዎቹን ሶልድ ደግሞ ጥቅምት 13 ነው እንደገና የመጨረሻው አድጄን ሶልዳት ደግሞ ሴም ቲንግ በእነሱ ልደት ቀን ነው ልደቱ ሰኞ 13 በጥቅምት 13 ጥቅምት ሰኞ ሶስቱም የተገናኘበት ነው ለዚህ ነው በቃ ሶስት ወለድ ጥቅምት ካልተባለች አለ ከዛ ትልቁ ልጄ ደግሞ እናንተ አበዳችሁ እንዴ ምን ጥቅምት ነው እንዴ ጥቅምት ይባላል ነው ልጅ እና ክርስቲያን አላት ክርስቲያን አበበ ትባላል አሁን ጥቅምት የሚለው እንትን ብሏል ማለት ነው ያው የቤት ስም ይሁን የቤት ስም ኦኬ አገን እንዴት ነው ግን ቆይ አንተ እንዴት ዘፈን አልሰራህበትም በዚህ ራሱ አሁን ጥቅምት አበበ ብርሃኔ አሁን ብርሃኔ በጥቅምት ወር አበበ ነው አሁን እኮ ታሪክ አለው ስም ተያይዞ ሲያዝ ራሱ ከሆነ እንዴት አላየኸውም ይሄንን አቤ አሪፍ ሐሳብ ነው በጣም አሪፍ ሐሳብ ነው ማለት አይቼው አላቅም ይሄን ሐሳብ ጥቅምት ብዙ ስለዚህ አይዲያ ሐሳብ ክሬዲት ይሰጠኛል ማለት ነው ይሰጣል ታንክ ዩ አመሰግናለሁና ሰራዋለሁ ይሄን እንትን ጉዳይና የኳስየን ጉዳይ በቃ እንዳልክ ኦኬ ቱፓክን በጣም ቆንጆ ነው ችግር የለም እሱ ግን አይጥፋ ቤታችን አይጥፋ አይጥፋም እዚህ ማከላችን አንድ ተዋቂ ደራሲ አለ ዘላለም መኩሪያ ስለነ አቤና ፍቅር አዲስ ስላለው ነገር የተወሰነ ሐሳብ ቢሰጥ እድል ብንሰጠው አመሰግናለሁ እየሰሩ የመጡ ልጆችን እንዲነው ማለት ይከብዳል ምክንያቱም በሚሊዮኖች የሚቆጠሩ አድናቂዎች ደጋፊዎች አፍርተው ዚደርሰዋል ማለት አንድ ካሴት ለሰራ ሰው እንዲነው ልትልትችላለ ነገር ግን እነሱ ያው አቤም በርካታ ሰዎች ነው የፈጠረው ፍቅር አዲስም ደሞ ትላንትና አነስ ካለ አካባቢ ልንለው እንችላለን ተነስተ ዛሬ ዓለም አቀፍ ዘፋኝ ለመሆን በቅታለች ዓለም አቀፍ ዘፋኝ የምል በእኛው ሀገር በአማርኛው ማለቴ ነው እና
የማየው ነገር በጣም ደስ የሚል ነገር ነው። ነገር ግን ለምሳሌ አሁን የወጡ ስራዎች አሉ። እኔ ብዙ ባደንቃቸው ህዝብ ስለሚመሰክር እሱ አይደለም ለኔ የሚታየኝ። ነገር ግን አሁን በብዛት በዚህ በስድስት ወር ወይንም በአመት ውስጥ የወጡ አልበሞች አሉ። እና እነዛ አልበሞች በሙሉ የሌላቸው እኔ የማየው ነገር አለ። እነዚህ ነገሮች ግን ተሟልተው እንዲቀጥሉ ወደፊት ፈልጋለሁ። ለምሳሌ አሁን ፍቅር አዲስ በዚህ ድምጿ እስቲ ሰምታችሁታል እንግዲህ ስታዜም ሰው ማይክም ይዞ ሊያዜም አይችልም ይንቀጠቀጣል ወይንም ማይኩን ለቅላጼው እንደዚህ ሲያንቀጠቅጥ ታየዋለ ወይ ሲያጎነብስ ታየዋለ ወይ ወደ ላይ ሲል ታየዋለ። ግን እሱ አሁን ዝም ብላ ነው የምትለቀው ማለት ነው። ማለትም ማዛ በሸገር ላይ ስትናገር ሰምቻለሁ እንደ ማውራት መስፈን እንደ ማውራት የቀለለሽ ልጅ ስትላ ሰምቻለሁ። ይሄ ትልቅ አባባል ነው። እና ልክ በዚህ ድምጿ ወደፊት ቅኝቶችን ብዳስስ ቅኝቶችን የቅኝት ዘፈኖችን ብዳስስ በቃ ትልቅ ነገር ነው ለኔ ኢትዮጵያዊ ቅኝቶችን ማለት ነው። ሁለተኛው ነገር ደግሞ ሁልጊዜ ፍቅር ላይ ነው ያተኮርን ያለ ነው እና ማህበራዊ ግንኙነት ማህበራዊ ሐሳቦች ላይ አበበ ከዚህ በኋላ ለሷ በሚሰጣት ስራዎች ላይ ማህበራዊ ጉዳዮችን የሚዳስስ ነገር ይሄን ነው በቃ። እና ከዛ በተረፈ ግን ይሄ አልበማቸው ምንድነው በቃ በጣም የሚጣፍጥ ነው። አዲስ ነገር የሰማንበት ነው። አዲስ ሙዚቃ ነው። ይሄ ትልቅ ድፍረት ውስጥ ገብተው ሊለውጡ ያሰቡት ነገር አይቻለውኝ አድምጫለውኝ። ስለዚህ ልናከብራቸውና በእኔ ላደንቃቸው ይገባል እንምለው። አመሰግናለሁ። ዘላለምን በጣም አመስግን ፈልጋለሁ። ምክንያቱም እስካሁን ያልታየ ነገር ስለጠቆመኝ በእውነት ለኔ ትልቅ ነገር ነው። ምክንያቱም መስራት እችላለሁ ግን እስካሁን ያልሰራሁት ማለት ነው። ወደፊት ደግሞ እንዳተኩርና ላቤም ትልቅ ሆምወርክ ነው የሰጠውና በጣም ነው አመሰግናለሁ። አመሰግናለሁ። ምንም ተቀበያለኝ አንተን ልትቀበል ይገባል ዘለኝ። ቀረመትሉት ነገር ካለ አያይዛችሁ አንድ ላይ ዘውስቲ ማመስገን የሚፈልግ ነገር ይቻላል። እንግዶቻችን በጣም እናመሰግናለን። ዘላለም መኩሪያ ዘውዱንም በጣም አመሰግናለሁ። ያሁኑ ካሴቴ ደሞ እጅግ ከኛ ባልተናነሰ የደከመልን ቴዲ ማክን ቴድሮስ መኮንን የሙዚቃ ቅንብሩን የሰራው በጣም ቆንጆ በጣም አመስገን እፈልጋለሁ። እና አበጋዝም ተሳትፏል ያው በጣም አመሰግናለሁ። አንተንም ስለጋበዝከን አመሰግናለሁ። እሺ አመሰግናለሁ። ስላድናቂዎቼ ደግሞ በጣም ጥሩ የሞራል ድጋፍ ነው የሚሰጡኝና በእውነት በጣም አመሰግናለሁ። ባለቤቴና በብራኒን አመሰግናለሁ። ልጆቼን አመሰግናለሁ። እግዚአብሔር ይስጥልኝ። እሺ አዲስ አቤ ካልን ድክመት እየተማርን የተሻለ ነገር እንሰጣቸዋለን ብለን እናስባለን። ሁል ጊዜም የምታዳምጡን ያድርገን። እኛ ደግሞ ሁል ጊዜ መልካም ስራ እንሰራላችሁ ያድርገን። አመሰግናለሁ። እግዚአብሔር ይስጥ። እንግዲህ ተመልካቾቻችን ከአርቲስት አበበ ብርሃኔና ከአርቲስት ፍቅር አዲስ ነቃ ጥበብ ጋር የነበረን ቆይታ በዚህ ተጠናቋል። ሳምንት በሌሎች ተመሳሳይ ፕሮግራሞች እንገናኛለን። እስከዚያው ድረስ ሰላም።